አገር ነበረች። ማከላይ መንግስት ከተመሰረተ ጊዜ በኋላ ጭምር የነበረውን የደህንነትና አላቃርነት ተባብሶ በማስቀጠል በዲሞክራሲ እጦት ምክንያት ብዝሃነትን ማስተናገድ አቅቷት አምባገነንና መንግስታዊ አምባገነንና ወታደራዊ መንግስት ያለውና የአፈና ስርዓቱን በመዘርጋት ሀገራችን ወደ መበታተን አደጋ አድርሷት ነበር። ያንን ጸረ ዲሞክራሲ፣ ጸረ ሰላም እና ጸረ ልማት የሆነው አምባገነናዊ አህዳዊ ስርዓት በብሔር ብሔረሰቦች ህዝቦች መራራ ትግል ለአንዴና ለመጨረሻ እንዲቀበር በማድረግ በሀገራችን ለመጀመሪያ ጊዜ ህገ መንግስትና ህገ መንግስታዊ ህብረ ብሔራዊ ፌደራል ስርዓት ባለቤት እንድትሆን አድርጓታል። የፌደሪ ህገ መንግስት የሀገራችን ብሔር ብሔረሰቦች ህዝቦች የተታገሉለት የልማት፣ የሰላም፣ የዲሞክራሲ ጥያቄዎች ስር ነቀል ምላሽ ሰጥቷል። ህገ መንግስታችን አምባገነናዊ አህዳዊ ስርዓት በመገርሰስ በሀገራችን በእኩልነትና በመፈቃቀድ ላይ የተመሰረተ አንድነት ስር እንዲሰድ በማድረግ የሀገራችን ብሔር ብሔረሰቦችና ህዝቦች ራሳቸውን በራሳቸው የሚወስኑበት፣ ራሳቸው በራሳቸው የሚያስተዳድሩበት ሙሉ መብት በመስጠት በሀገራቸውና በአካባቢያቸውና በሀገራቸው ጉዳይም ላይ ሚዛናዊ ውክልና በመስጠት እንዲሳተፉና በሀገራቸው ጉዳይና በአካባቢያቸውን ጉዳይም ውሳኔ በእኩልነት እንዲሰጡ በማድረግ በሀገራችን ማንኛውም የሚነሱ በህዝባችን ጥያቄዎች የሚነሱ በሰላም እና በህግና በህግ ብቻ እንዲፈታ ስርዓት ከመዘርጋት አንጻር ህገ መንግስታችን ትልቅ ሚና ተጫውቷል። ይህ ህገ መንግስት በሀገራችን አይቀሬ የነበረውን የመበታተን አደጋ ያስቀረና ሀገራችን ወደ ትክክለኛ መንገድና በብዝሃነት የተመሰረተ በእኩልነት በመቻቻል የተመሰረተ ዲሞክራሲያዊ አንድነት እንዲሰፍን ያደረገ ህገ መንግስት ነው። የተከበራችሁ የሀገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የፌዴሬሽን ምክር ቤት አባላት፣ ኩብራትና ኩብራን፣ የፌደሪ ህገ መንግስት ሀቀኛ ህብረ ብሔራዊ ፌዴራላዊ ስርዓት ከመገንባት አንጻር ከነክፍተቱም ቢሆን መሰረት የጣለና ፈጣን ቀጣይነት ያለውና ፍትሐዊ የሆነ እድገት ከማምጣት አንጻር የራሱ ትልቅ ሚና ተጫውቷል። የሀገራችንና የህዝባችን ሉዓላዊነት ከማስከበር አንጻርም የሀገራችን ትንሣኤ በማስበሰር አገራችን በህዳሴ ጉዞ ሀዲድ እንድትገባና የሀገራችን ብሔር ብሔረሰቦች ህዝቦች በደም የተጻፈ ህገ መንግስት እንዲጠቀሙበት ያደረገ ስርዓት ነው። ይሁንና በአሁኑ ጊዜ በለውጡ ስም ህገ መንግስቱንና ፌዴራል ስርዓቱን የማጥላላት ዘመቻ በማስከፈት አሁን ደግሞ ህገ መንግስቱንና ፌዴራል ስርዓቱን የማፍረስ ስርዓቱን አጣጥፎ ቀጥሏል። ህገ መንግስቱ በግላጭ ከመጣስ ባለፈ አሁን አምባገነናዊ መንግስት ወደ መመስረት እየተሸጋገርን መሆኑን ሁሉም ብሔር ብሔረሰቦች ህዝቦች ማወቅ ይገባቸዋል። የፌዴሬሽን ምክር ቤት የህገ መንግስቱንና የፌዴራል ስርዓቱ የበላይ ጠባቂ ተቋምም ቢሆን ራሱን በራሱ የሚያጠፋበት ውሳኔ እንዲወስንም እየተደረገ ነው። እዚህ ጋር ትንሽ ማሳያ ለመጥቀስ ያህል አሁን በስልጣን ላይ ያለው መንግስት በገጠመው ችግር ምክንያት ስልጣኔን ከህዝብ ምርጫ ውጭ የሚያስተናግድበት በህገ መንግስት አንቀጽ እንዲፈላለግ ቢደረግም በህገ መንግስቱ ስልጣን ያለ ህዝብ ምርጫ ማስቀጠል እንደማይቻል ተፈልጎ ሊገኝ አልቻለም። በዚህ ምክንያት አሁን ያለው መንግስት ስልጣኑን ለማራዘም አንዱን ከሌላው የህገ መንግስቱን አንቀጽ በማጋጨት የህገ መንግስቱን ክፍተት ለማሟላት ተብሎ ከፍተኛ ምሁራንና
የሀገራት ተሞክሮዎች መሰረት በማድረግ አማራጭ እንዲያመጡ ተደርጓል። ከነዚህ አማራጮች ውስጥም የሕገ መንግስት ትርጉም አማራጭ እንዲሆን ተመርጧል። በዚህ ላይ የኢትዮጵያ ብሔር ብሔረሰቦችና ሕዝቦች የምክር ቤቱ አባላትም ሊገነዘቡት የሚገባ ስልጣን ማስቀጠልና አለመስቀጠል አይደለም ጉዳዩ። ስልጣን ማስቀጠል እንዳለበት እንደተወሰነና ይህንን ስልጣን ህጋዊ ልባስ ተደርጎ እንዴት እናስቀጥለው ነው ዋናው ጥያቄው። ይህንን ስልጣን ያለ አግባብ የምናስቀጥልበት በህገ መንግስቱ ድንጋጌ ባለመስፈሩ ነው ዋናው ጥያቄው እየተነሳ ያለው። ስለዚህ እንዲህ አይነት በህገ መንግስቱ ያለ ምርጫ በህገ መንግስቱ ባለመደንገጉ የህገ መንግስታዊ ክፍተት ተወስዶ አንዱን ከሌላው አንቀጽ ተፈላልጎ ህገ መንግስታዊ ባልሆነ መንገድ ስልጣን የምናራዝምበት አንቀጽ አዲስ አንቀጽ ወይም ደግሞ አዲስ ህግ እንዲወጣ የማድረግ ስነ ስርዓት እየተፈጸመ ነው። ከዚህ ልብ ልንለው የሚገባው ህገ መንግስት የመተርጎም ዋና አላማ በህገ መንግስቱ የተደነገጉ ድንጋጌዎች መንፈሱ የህገ መንግስቱ መንፈስ ለማብራራትና ለማስረዳት እንጂ የህገ መንግስቱን ክፍተት ተጠቅሞ አዲስ ህግ ለማውጣት አይተረጎምም። በፊትም እስካሁን የሄድንባቸው የህገ መንግስቱ ትርጓሜዎችም ጭምር የዚህ አይነት አካሄድና ውጤትም አልነበረም። ስለዚህ ከወትሮው የተለየና ባልተለመደ አካሄድ ህገ መንግስቱ እንዲተረጎምና አዲስ ህግ በማውጣት የአሁን ያለው በስልጣን ያለው የመንግስት ስልጣን እድሜ እንዲያራዝም አማራጭ እየተፈለገ ነው። የፌዴሬሽን ምክር ቤት ህገ መንግስት ብቻ ሳይሆን የሚተረጉመው ጉዳዩ ወደ ህገ መንግስት ትርጉም ሲመጣ ወይም ደግሞ ህገ መንግስቱን ይተርጉምልኝ የሚል ጥያቄ ሲነሳ ህገ መንግስቱን የመተርጎም ማማላት የሚገባውን መስፈርት ወይም መርሆ ካላሟላ ጉዳዩ ወደ ህገ መንግስት ትርጉም ያለማስተላለፍ ስልጣንም አለው። ይህ የአጣሪ ጉባኤም ጭምር ይሄ ጉዳይ ህገ መንግስት የምንተረጉምበት አይደለም መስፈርቱ አላሟላም ብሎ የመመለስ ስልጣንም አለው። ስለዚህ ጉዳዩ በውጭ የተቋጨ ሳይሆን ወሳኙ ምክር ቤትና ምክር ቤት ብቻ ነው። በዚህ ጉዳይ ላይ የህገ መንግስት ማንኛውም አሁን ያለው የስልጣን ማራዘሚያ መንገድ ህገ መንግስት በመተርጎም ብቻና ብቻ ነው የሚፈታው የሚለው አስቀድሞ የተወሰነ መሆኑን ይሄ ትልቅና ታሪካዊ ስህተት ተደርጎ መወሰድ አለበት። ምክንያቱም የፌዴሬሽን ምክር ቤት ጊዜ እንደ በፊቱ እንደሚያደርገው ሁሉ ማንኛውም ከፍተኛ ባለሙያዎችና አመራሮች የተሰጡ ትንታኔዎች የተሰጡ አስተያየቶች ተቀብሎ ብቻ የሚወስን ተቋም አይደለም። ሌላው ደግሞ የሌሎች አገሮች ተመክሮ የአሜሪካ፣ የካናዳ፣ የኮሎምቢያና ሌሎች አገሮች ተመክሮ ህገ መንግስታዊ ክፍተት ሲያጋጥማቸው ህገ መንግስቱን በመተርጎም የህገ መንግስቱን ክፍተት ያሟላሉ የሚለውን የፌዴሬሽን ምክር ቤት በዚህ ጉዳይም የሌሎች ሀገሮች ተመክሮ ከሀገራችን ነባራዊና ህልናዊ ሁኔታ በማጣመር ይህንን ከሀገራችን ሁኔታ የማያስኬድ ከሆነ ሊሽረው ይችላል። ስለዚህ ባጭሩ ይሆናል አይሆንም የማለት መብት ያለው የፌዴሬሽን እንጂ የከፍተኛ ምሁራንና የጠቅላይ ሚኒስትር ውሳኔ አይደለም። የምሁራንና የአገራት ተመክሮ 100% እንደ ቅቡልነት ተወስዶ የህገ መንግስት ትርጓሜ ብቻ ነው የስልጣን ማራዘሚያ ክፍተት በህገ መንግስቱ የሚሞላው ብሎ መወሰን የህዝቦች ሉዓላዊነትና የምክር ቤቱ ወሳኝነት ተነጥቆ እንደተወሰደ አድርጌ እቆጥረዋለሁ።
ምክንያቱም በዚህ ጉዳይ ላይ ወሳኙ ምክር ቤት ሆኖ ሳለ በውጭ የተወሰነለት ህጋዊ ልባስ ለማልበስ እንዲደረግ እየተደረገ ነው። ይሄ ደግሞ በተለይ ለምክር ቤቱ አባላት ለህገ መንግስቱ ለወከላቸው ህዝብና ለህሊናቸው እንዲቆሙ የማያደርግ ታሪካዊ ስህተት ነው። እንዲህ የምልበት ምክንያት የተሰጡ መግለጫዎችና ሐሳቦች ይህንን ውሳኔ ካልተተገበረ በምክር ቤቱም ይሁን በአጣሪ ጉባኤ ውሳኔ ካልተወሰነ ወየላችሁ የሚል መግለጫ አይነት ተሰጥቷል። ይሄ እንደ ምሳሌ ለመጥቀስ በራሴ መብት ተጠቅሜ መንግስቴን በምርጫ ነው እምመርጠው ያለው ህዝብም የጦር የማዝመት ዛቻ ወርዶበታል። ይህ ማለት አስቀድሞ የተወሰነ መሆኑን ያሳያል። ስለዚህ የተከበራችሁ የሀገራችን ብሔር ብሔረሰቦች ህዝቦች፣ የተከበራችሁ የምክር ቤት አባላት ኩብራትና ኩብራን፣ እኔ ሙስሊም ወጣት ሁኜ የሴቶች እኩልነት፣ የሃይማኖት እኩልነት ሙሉ መብት ያረጋገጠ ወጣቶች ከጦርነት መማገድና እንዲሁም የጦርነት ጭፍጨፋ ሰለባ ከመሆን ያስቆመ የእምነት እንዲሁም የብሔር ብሔረሰቦች እኩልነትን ሙሉ መብት ያረጋገጠ ህገ መንግስት መካድ ስለማልፈልግ የመላ የሀገራችን የብሔር ብሔረሰቦች ህዝቦች ቃል ኪዳን የሆነው ህገ መንግስት የማክበር እና የማስከበር አደራ በመሐላም ጭምር ተቀብዬ እንዲሁም የፌዴሬሽን ምክር ቤት አፈ ጉባኤ ሁኜ ይህንን ተግባራዊ ለማድረግ የተሾምኩትን ህገ መንግስቱን ሲጣስና እንዲሁም አምባገነናዊ መንግስት ሲመሰረት ተባባሪ መሆን ስለማልፈልግ ለፌዴሬሽኑ ባለኝ ታማኝነትና እንዲሁም በህገ መንግስቱ አንቀጽ 13 እና አንቀጽ 9 መሰረት ህገ መንግስቱ የማክበር የማስፈጸምና የማስከበር እንዲሁም ተገዢ የመሆን ህገ መንግስታዊና ዜግነታዊ ግዴታዬ ስለሆነ በህገ መንግስታዊ ተግባራት መሳተፍ ስለማልችል በህገ መንግስት ትርጉም ሽፋን ህገ መንግስቱንና ህገ መንግስታዊ ህብረ ብሔራዊ ፌደራላዊ ስርዓት አደጋ ላይ የሚጥልና አምባገነናዊ መንግስት የሚያመራ የህገ መንግስት ትርጉም ለማስወሰን በፌዴሬሽን ምክር ቤት አፈ ጉባኤነት ሁኜ መምራት አልፈልግም፣ አልተባበርም፣ አልፈጽምም። የዚህ ታሪካዊ ስህተትና የሴራ ፖለቲካ ተባባሪና አስፈጻሚ መሆን ህሊናዬ አይፈቅድልኝም። የተታገልኩለት ፖለቲካዊ አላማ እንዲሁም ለዚህ ስርዓት የወደቁ ሰማዕታት አደራና የብሔር ብሔረሰቦችን አመኔታ አልክድም። ራሴን በራሴ የመወሰን መብቴን ተጠቅሜ የሚያስተዳድረኝን መንግስት ህገ መንግስታዊ በሆነ መንገድ መርጬ ነው የምተዳደረው ያለው የትግራይ ህዝብም እኔ የወሰንኩልህ ካልፈጸምክ በስተቀር አይሆንም ብሎ የጦር ዘመቻ የማዝመት ዛቻና ይህንን የማዝመት ዛቻም ህገ መንግስታዊ ልባስ የማልበስ የህገ መንግስት ጥሰት ለማርቀቅና ለማጽደቅም አልሳተፍም። ይህንን በማለት ለህገ መንግስቱ ለህዝቦቼና ለህሊናዬ የገባሁት ቃል ለማክበር ስል በገዛ ፍቃዴ ከፌዴሬሽን ምክር ቤት አፈ ጉባኤነቴ ያሰናበትኩ መሆኔን አሳውቃለሁ። በዚህ አጋጣሚ የፌዴሬሽን ምክር ቤት አባላትም የዚህ ታሪካዊ ስህተት ተሳታፊ እንዳይሆኑ እና በውሳኔያቸውም ሁሉ ለህገ መንግስቱ ለወከላቸው ህዝብና ለህሊናቸው እንዲቆሙ በዚህ አጋጣሚ መልእክቴን አስተላልፋለሁ። የኢትዮጵያ ብሔር ብሔረሰቦች ህዝቦች እንዲሁም
لهجة منجستنا لفدرال سرعته وجاني هنا تشو هايلوج لهجة منجستو كمان يوم جيزي بلاي زبند تقومو يعلن ينصون أمنات بمجلس بسراجيز بسراجيزي يسطا تشون أمانتنا لتبابرات تشون هلو إياما سجنك لباوي مسجانين أكار بالله كبرنا موغس لتقولو سماتات